እግዚአብሔር ሁሉ እኔ እንደምወድ አይቻለሁ ሳልሞት ማለት እግዚአብሔር የሚያይ የሰው ልቦና እንጂ የሰበሰው እኔ ቋጠር ነው አይደለም ስለዚህ የናንተ ልቦና በእግዚአብሔር ዘንድ እንደሚጠብቀኝ አምናለሁ በሞት እንዳታዝኑ ሞት አለ ደስ ብሎ ሳልሞት አይቻለሁ ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ወዳጅ አድማጮቻችን እንደምን አላችሁ ዛሬ በአበበ ተካ ዙሪያ በተጣራ መልክ ይወጣም ስለሆነ ስለሱ በተለይ አሁን ስላጋጠመው ስትሮክና በዛ ምክንያት ደግሞ ሆስፒታል ባሁኑ ሰዓት መሆኑ ጋር ተያይዞ እንደው እግዚአብሔር ይማርህ የተባለም ነው በብዙ አድናቂዎቹም እንደዚሁም ደግሞ የሞያ አጋሮቹ በሆኑ ሰዎች እና በተለይ በሞያ አጋሩ በሆነው ይሁኔ በላይ በኩል የጎፈንድሚ ፔጅ ተከፍቶ ዛ ላይ የበሽታው መንስኤም እና አንዳንድ ነገሮች ተብራርተዋል እስከ 50,000 ዶላር እንደሚያስፈልገውና እስካሁንም ወደ 11700 ብር ዶላር ይቅርታ ዶላር እንደተሰበሰበ ይታያል እዚ የጎፈንድሚ ፔጁ ላይ እዛ ላይ እንደሚገልጸው ከሆነ አበበ ተካን ንርዳው ነው የሚለው የጎፈንድሚ ፔጁ እና ለአርቲስት አበበ ተካ ለህክምና የሚውል የገንዘብ ማሰባሰቢያ አካውንት እንደሆነ ይገልጽና ድምጻዊ አበበ ተካ በሙዚቃ ህይወቱ ባሳተማቸው የአልበም ስራዎቹ በጣም ተወዳጅነት ተደማጭነት ታዋቂነትን የተጎናጸፈ ድንቅ አርቲስት ነው። አበበ ተካ ጸባይ መልካምና የፍቅር ሰው ነው። ሲወድም ከእውነት ከልቡ መሆኑን አድናቂዎቹ ስለሰበእናው ትንታኔ አይሹም። ቋሚ ስራውም ምስክር ነው። አበበ ተካ 3 ልጆቹን ብቻውን ለማሳደግ ደፋ ቀና ሲል ነጋ ጠባ በሐሳብ ሲባዝን በጁን 9 2019 እሁድ ዕለት ማታ ስራ ሰርቶ እቤቱ በመግባት ላይ ያለ በስትሮክ መታቱና መውደቁን ይገልጻል። አበበ ባሁኑ ሰዓት ብዙም መናገር እንደማይችልና ቀኝ ጎኑ መዛሉ ቀኝ እጁን ማንቀሳቀስ እንዳቃተውና በዚያ ላይ ለልጆቹ ማንም ስለሌለ በጽኑ ጭንቀት ላይ እንዳለ ይናገራል። ይህ ድንቅ አርቲስት በስራዎቹ ያስደሰተን በሙዚቃ ጥበቡ ፍቅርን ያሰበከን የፍቅር ጽናትን ያስተማረን አርቲስት ዛሬ በሆስፒታል አልጋ ላይ ሆኖ የህክምና ክትትል ያደረገ ይገኛል። ስለሆነም በመላው ዓለም ለምትገኙ አድናቂዎቹ በሙሉ እንዲደርስ ጎፈንድሚ አካውንት ከፍተናልና በዛ ይህንን ድንቅ አርቲስት ከገጠመው ህመም እንዲያገግም ቅን የምታስቡ መላው አድናቂዎቹ በሙሉ ዛሬ አይዞህ የምትሉበት የምታጸኑበት የምትታደጉበት መስኮት ጎፈንድሚ አካውንት ቀጥሎ የምትመለከቱት ስለሆነ ልቦናችሁ የፈቀደውን አድርጉ እንደየምነታችሁም በጸሎታችሁ አትርሱት እግዚአብሔር ይስጥልን ከቤተሰቦቹና ከሞያ ጓደኞቹ ይላል እዛ ላይ የተጻፈው ጽሑፍ እንደነገርናችሁ የተከፈተው ጁን 13 ላይ ሲሆን ይሁኔ በላይ ነው ይሄንን አካውንት የሚቆጣጠረው የገንዘቡን አሰባሳቢም እሱ ነው ማለት ነው እና እስካሁን ድረስ ወደ 2000 ሰው ሼር ያደረገው ሲሆን ይሄንን ነገር ወደ 231 የሚሆኑ ሰዎች ገንዘብ ረድተዋል ከነዛም ነው ወደ 11700 የተገኘው እንግዲህ አበበ ተካን ምትወዱት ምታደንቁት ምትችሉ ገንዘብ በመስጠት ማትችሉ ደግሞ ሼር በማድረግ ይሄን ነገር ለገንዘብ ኖሯቸው ላላወቁ በማሳወቅ እንድትተባበሩ ነው ከዛ በተረፈ አበበ ተካ እንግዲህ ብዙዎቻችሁ እንደምታውቁት እዚህ ላይም እንደተጻፈው በፍቅር ጽናቱ ይታወቃልና በተለይ የመጀመሪያ አልበሙን ካወጣ በኋላ እንግዲህ በዛን ወቅት ያፈቅራት የነበረችው ሴት ወደ አሜሪካ በመሄዷ እሱን ተንተርሶ ነበር አልበሙ ሙሉ አልበም የሰራው ለሷ የዘፈነው ከዛም በኋላ ዝናና ትርፎ
ብዙ ሁኔታዎች አጋጥመውት እሷ በመሄዷም ብዙ በቃ ተጎድቶ በጣሊያን በኩል አርጎ በህገ ወጥ መንገድ አሜሪካ መግባቱ ከዛም አሜሪካ ደግሞ ገብቶ ባልሆነ ፓስፖርት እንደገባ ስለታወቀ ህጋዊነት በሌለው መንገድ ሲንቀሳቀስ በመገኘቱ እስር ቤት መግባቱን እስር ቤቱም ውስጥ ወደ 1 አመት ከ8 ወር ታስሮ በነበረው መልካም ጸባይ ምክንያት እንደተፈታ ነገር ግን አሁንም ድረስ ምንም አይነት አሜሪካ ውስጥ ቋሚ ሆነ መኖሪያ ፈቃድ እንደሌለው አሜሪካን መልቀቅ ይችላል ግን ከአሜሪካ ከወጣ ተመልሶ መግባት ስለማይችል አሁን እንግዲህ ወደ 23 አመት አካባቢ ሆኗል ማለት ነው 23 አመት ሙሉ እንግዲህ ከአሜሪካ ሳይወጣ አገሩንም እየናፈቀ አገሩን ሳይያይ የቆየ አርቲስት ነው በጣም ናፍቃር ብዬ አስባለሁ ኢትዮጵያው ምን ናፈቃል ኦ የኔነት የኔነት አገር ላይ ስቶ እኔ ረፍ በቅግራም ቀኝም ሰላም ረፍታለሁ ገባ ለፍቅር ነው ይሄን ሁሉ መስዋዕትነትም ያረገው በተለይ ከእስር ቤትም ከሄደ በኋላ ከእስር ቤት እንደገባ ጀምሮ ጥላው ሄዳ የነበረችውን ሴት በቃ በዛው በፍቅር ተሸንፋ ትንከባከበው እንደነበር ከዛም ከወጡ በኋላ ተጋብተው 3 ልጆች እንዳፈሩ ከዛም በኋላ ደግሞ 3 ልጆችን ማፍርተው ለልጆቹ እጅግ ትልቅ ፍቅር እንዳለው የመሰከረበት ለልጆቹ እጅግ ልጆቹን የሚወድና የሚንከባከባባት እንደነበር አንድ ወቅት የዛሬ 5 አመት ይሆናል ሰይፉ ፋንታውን የአንድ ሰዓት የሚሆን ኢንተርቪው አይቼ ነበርና እዛ ላይ እጅግ በጣም የሚገርም ታሪኩን ነው ያወራውና ለብዙዎች ከመመኘው ስራ እግዚአብሔር ከመሰጣቸው ልጅ ማሳደግ ከሰራቸው ባሻገር ከልጆቻቸው ጋር የልጅን ፍቅር ማየት ለልጅ ፍቅር መስጠት ይገባል ብዬ ነው ማሰብ ስራ ብቻ ሆኖ ልጆች ግን ያላሳደግ እንዲያድጉ አልፈቅድም እያንዳንዷን ደቂቃ ከልጆቻቸው ጋር እንዲያሳልፉ ግን ከጥቂት አመታት በፊት ሰይፉ ጋር ካደረገው ኢንተርቪው በኋላ ባልታሰበ ሁኔታ ከባለቤቱ ጋር መለያየቱን ደውም የተለያየበትን ምክንያት ትንሽ የሚያስደነግጥ መሆኑን እንደሆኑ ከባለቤቱ ጋር ምን እንደተፈጠረ እኔ ራሴ ሊገባኝ አልቻለም ወሬው በተባራሪ ነው ደረሰን እንግዲህ ለማጣራት ጥረት አድርጌያለሁ ብዙ ነገሮች ግልጽ አይደሉም ግን የቆየ ችግር እንዳለ የሚያሳይ ነው አሁን በጣም የሚያሳዝን ደረጃ ላይ ነው ያለው አበበ ተካ ወንድሙ ቤት እንዳለ ነው የሰማሁት እዛው አሜሪካን ሀገር ውስጥ ወረቀት ስለሌለው ዲፖርት ሊደረግም ይችላል ማለት ከዛው ደዚህ ተይዞ ሊመጣም ይችላል የሚባል ነገር አለ እንግዲህ ወደ 3 ልጆቹን አካባቢ ከዳይፐር ጀምሮ ዳይፐር እየቀየረ ጡጦ እያጠባ ያሳደጋቸው ናቸውና እንግዲህ በባለቤቱ ምን እንደተፈጠረ በማይታወቀ ምክንያት ለፖሊስ በቀረበ ሪፖርት እንግዲህ አሁን የደረሰው የተባለው ወረቀት ልጆቹ በሚገኙበት ቦታ ላይ እንዳይገኝ በርቀት እንዲሆን እና ኦሬዲ ህውሳኔ ተላልፎበታል አዎ በርቀት እንዲሆን ሌላው ደግሞ ለኔም ግራ የገባኝ ነገር የክሱን ወረቀት ኮፒ ልከውልኝ ነበርና ስመለከተው ምንድን መሰለ የሚለው አስገድዶ በመድፈርና የመግደል ሙከራ ነው የሚለው እንግዲህ አበበ ተካ የተከሰሰበት ክስ ይህ ከሳሽ ባለቤቱ ባለቤቱ ላይ ነገር ግን ፍርድ ቤት የቀረበበት ክስ ፍርድ ቤት ካየ በኋላ በባለቤቱ የቀረበበት የአስገድዶ መድፈርና የመግደል ሙከራ እንዲሁም ልጆቹ ላይ ልጆቹን እንዳያይ የተጣለበት ነገዳ ፍርድ ቤት ተከራክሮ አሸንፏል ካሸነፈም በኋላ እንደውም እግዚአብሔር ሁሉ እኔ እንደምወዳ ይቻላል ሳልሞት ማለት እግዚአብሔር ይመስገን የሰው ልቦና እንጂ የሰበሰው ሪኳተር ነው አይደል ስለዚህ የናንተ ልቦና በእግዚአብሔር ዘንድ እንደሚጠብቀኝ አምናለሁ ሞት እንዳታዝኑ ሞት አለ ደስ ብሎኝ ሳልሞት አይቻልም ተፈቀደለትም በኋላ ደግሞ በኋላ ላይ ባለቤቱ እንግዲህ በራሷ ምን ጉዳዩ እንደው በድብቅ የተያዘ ጉዳይ ነው ለምን እንደሆነ አይታወቅም ግን የዛኔ በተዘገቡ ሚዲያዎች ላይ ትልቅ ችግር ውስጥ መኖሯንና እንደውም የዛኔም የሆኔ በላይና አበበ ተካ አንድ ላይ ሆነው የሷን እንደው ህይወት ለመታደግም ህይወቷን ለማዳንም ካለችበት ነገር ውስጥ ለማውጣትም የገንዘብ ማሰባሰብ እንዳደረጉላት ከ5 ወራት በፊት የነበረው ነገር በተለይ በሷ ላይ ማለት ነው
ግላይ ሆነ ምክንያት በጥሩ ሁኔታ ላይ አልነበረችም በግላይ ምክንያት ታገኝ ብለው ማለት ነው እና 16ኛው መንገድ በሚገኘው ሂልተን ሆቴል እዛ አካባቢ ብቻ ትኖር እንደነበረና ጥሩ ሁኔታ ላይ እንዳልነበረች በማንጠቅሶ ይሄም ማለት ማለት ነው እንደዚሁ የኪነጥበብ ባለሙያ በሆነች ከሆነች ጋር እንደምትኖር ነው የተነገረውና ለተረጋጋ ህይወት የነበራት ናት ከዚህ በፊት ከአምስት ወራት በፊት ግን አምስት ወራት ያጋጠማት ነገር ትንሽ በህይወቷ ላይ የመመሰቃቀል ነገር ስላለው ግን ከዛ በኋላ ብዙም አይሰማም ይሆናል በመም ለመልቀቅ አስቦ ብዙ ነገሮች ይባሉ ነበር ሆነም ቀረ ግን ባሁኑ ሰዓት ልጆቹን ሶስት ልጆቹን እንደሱ ያሳደገ እንደሆነ ነው እንግዲህ የሚታወቀው እንደዚህ አይነት ነገሮች አሁን ደስትሮክ አይነት ነገሮች ብዙ ጊዜ ሳይታሰብ ይመጣሉ ለሰይፉ የዛኔ ሲነግረው የነበረ እንደነበረው ሙሉ ጤነኛ እንደሆነ ስፖርተኛ እንደሆነ ምንም አይነሱስ እንደሌለበት ገልጾ ነበር እና ግን እንግዲህ ጭንቀት ሊያመጣ ይችላል እንደዚህ አይነት ነገሮች ከጭንቀትም ሊመነጩ ይችላሉና ሶስ ልጅ ማሳደግ ያው ከባለቤቱ ጋር መለያየቱም ያም የልብ መሰበሩም አለ እነዛ ሊሆኑ ይችላል ቢሆንም ሊቻለው ሊድን የሚችልበት ሁኔታ ላይ ስለሆነ ያለው እንግዲህ ሁላችንም የሚችል በገንዘብ የማይችል ደግሞ ዜናውን በማጋራት ግዴታችንን እንወጣ ለማለት ነው አበበ ተካ ባለበት ጸሎታችን ነው እና ስላዳመጣችሁን እናመሰግናለን እንዳልናችሁ ይሄንን ዜና በማጋራት የማያቁ ሰዎች እንዲያቁ አድርጉ ላይክ አድርጉ ቪዲዮውን ስለምታደምጡን ሁሉ ጊዜ ደግሞ እናመሰግናለን በሚቀጥለው ዜና እስክንገናኝ ሰላም ቆዩ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን